እንቢተኝነቱ በኢትዮጵያ ተጠናክሮ ቀጥሏል። ስለ ዘረኝነትና ማግለል ሴሚናር ተሰጠ የሚሉትንና ሌሎችን ዜናዎችን ይያላችሁ ቀርብ ያለው ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ከዜናዎቹ ጋር መልካም ቆይታ። በረጫ ባል ላይ የተከሰተውን ጅምላ ጭፍጨፋ አስመልክቶ የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ መግለጫ ሰጡ። ፕሮፌሰር ብርሃኑ በተወለዱበት ደብረ ዘይት ቢሸፍቱ በረጫ ባል ላይ የደረሰው ጅምላ ግድያ በጥልቅ ያሳዘናቸው መሆኑን ገልጿል። ወገኖቻችን የሞቱለትን አላማ ከግብ ለማድረስ በራሳቸውና በድርጅታቸው በአርበኞች ግንቦት ሰባት ስም ቃል ገብተዋል። ስርዓቱን ለማስወገድ የሚከተሉትን አምስት ሐሳቦች አስቀምጧል። አንደኛ የወያኔን የጉልበት አካሄድ ማምከን የምንችል መሆኑን ማሳየት አለብን። ይህንን የተረደው የሰሜኑ ህዝብ ጠመንጃውን እየወለወለ ወደ ጫካ እየገባ መሆኑን ድርጅታቸውም አብሮ እንደሚሰራ ገልጿል። አመጹ በሁሉም ያገሪቱ ክልል እንዲስፋፋ እየተሰራበት መሆኑን አስተውሷል። ወታደሩ ከህዝቡ ጎን በፍጥነትና በብዛት እንዲሰለፍ ጥሪ አቀርቧል። ሁለተኛ በየአካባቢው የተመሰረቱት የህዝባዊ እንቢተኝነት መሪዎች ስልታቸውን በመቀያየርና በመናበብ በጋራ በአገር አቀፍ ደረጃ በጋራ መካሄድ አለበት ብለዋል። ሶስተኛ ፖሊሶችና ወታደሮች ወደ ህዝቡ እንዲወግኑ ማበረታታት፣ ሲመጡን በአክብሮት መቀበል ይገባል። አራተኛ ወያኔ እየሰራበት ያለውን እርስ በርስ የማጋጨት ሙከራ ማክሸፍ ያስፈልጋል። ሰላማዊ ሰዎች እንዳይጎዱ ጥንቃቄ ማድረግ ይገባል። አምስተኛ ለውጡ የሰው ለውጥ ሳይሆን የስርዓት ለውጥ ለማምጣት ስለሆነ ሁሉም ድርጅቶች የተሳተፉበት ለሽግግር የሚያገለግል ዶክመንት ማውጣት አስፈላጊ ነው ብለዋል። ይህም ዶክመንት እየተሰራበት ነው ሲሉ ኦክቶበር 6 2016 በሰጡት መግለጫ አስታውቀዋል። ይህን ኃይል ለማበረከትና ይህ ትግል ብዙ ህይወት ሳያስከፍለን ከራር ለማድረስ የገጠመውን የፖለቲካ ችግር ለመፍታት ምንም አይነት የኃይል እርምጃ ለመውሰድ የማያመው ይህ የጨካኞች ቡድን በጉልበትም ቢሆን ይህን ትግል ሊያስቆመው እንደማይችል ማሳየት አለብን። በእሬቻ ባህል የተፈጸመውን ጅምላ ጭፍጨፋ ተከትሎ ህዝባዊ እንቢተኝነቱ በበርካታ ቦታዎች ተስፋፍቷል። በአዲስ አበባ ዙሪያ በበርካታ ከተሞች ህዝባዊ እንቢተኝነት ተካሂዷል። በተጨማሪ በአርሲ፣ በአርሲ ነገሌ፣ ጅማ፣ ዲላና አዋሳ ላይ መከሰቱ ተዘግቧል። ህዝባዊ እንቢተኝነቱን ተከትሎ በርካታ የመንግስት መኪናዎች፣ ጽህፈት ቤቶች፣ ተቋማት ወድመዋል። የጅማ እስር ቤት ተቃጥሏል። እስረኞች ተፈተዋል። በተለያዩ የኦሮሞ ከተማዎች በርካታ የአጋዚ ወታደሮች ሞተዋል። የአጋዚ ወታደሮች ህዝቡን በጅምላ ጨፍጭፏል። የእጽዋት ሳይንስ ተመራማሪ የነበሩት አሜሪካዊት ሻሮን ግራይ ማን እንደወረወረው ባልታወቀ ድንጋይ የተሳፈረችበት መኪና በደረሰበት የመሰበር አደጋ ምክንያት ህይወቷ አልፏል። በበርካታ የኦሮሚያ ከተሞች በህዝቡና በወታደሩ መካከል የሚደረገው ጦርነት እንደቀጠለ ነው። ሮይተርስ በዘገበው መሰረት እስካሁን 11 ፋብሪካዎች ወድመዋል። የአበባ እርሻ ወድመዋል። 60 መኪናዎች መሰበራቸው ተገልጿል። እስካሁን የወደሙት ፋብሪካዎች ለ40,000 ሰዎች የስራ እድል የፈጠሩ ነበሩ ብሏል የራሱ ምንጭ በመጥቀስ ሮይተርስ። በሆስፒታል ላይ ተኩሷል። በህዝባዊ ወያኔ ሀርነት ትግራይ የአፈና ማወቆችና ንብረቶች ላይ እርምጃ ተወስዷል። የተሽከርካሪዎች እንቅስቃሴ ተቋርጧል። የተኩስ ድምፅ ከተማዋን አሸብረዋል። ሰዎች ተገለዋል። ቱሉቅ ውሎ በፍንፍኔና በጅማ መካከል ትገኛለች። ጉጂ ዞን፣ በጉጂ ዞን ቃጫ ወረዳ ዛሬ ከጠላት ነጻ ወጥታለች። ይህ አካባቢ ነጻ ማውጣት በሌሎች አካባቢዎችም እንዲስፋፋ የጉጂ ቄሮ የኦሮሞ ወጣቶች ጥሪ አቅርበዋል። በኢትዮጵያ የሚታየው ህዝባዊ እንቢተኝነት ጨዋታ ቀያሪ ነው ሲል ቢቢሲ ገለጸ። እንቢተኝነቱ ሚስጥራዊ ለሆነው የኢትዮጵያ መንግስት ትልቅ ስጋት ነው። ላለፉት 5 ዓመታት ኢትዮጵያ በህዝባዊ እንቢተኝነት ተናውጣለች። እንቢተኝነቱ በተቃዋሚ ፓርቲዎች ብቻ ሳይሆን በሙስሊም ማህበረሰብ፣ በአርሶ አደሮች፣ በአማራ ማህበረሰብና በኦሮሞ ማህበረሰብ
እና በሌሎች የማህበረሰብ ክፍሎች እየተካሄደ ነው ሲሉ የቀድሞ የኢትዮጵያ ቢቢሲ ዘጋቢ ኤልሳቤት ብሎንት አስታውቋል። ቢቢሲ በኢሬቻ ባህል ላይ የተከሰተውን ግድያ ተከትሎ በበርካታ ቦታዎች ህዝባዊ ቢተኝነቱ መቀጠሉን አስታውቋል። በቁጥር ያገሪቱን አንደኛና ሁለተኛ ቦታ የያዙት የኦሮሞና የአማራ ህዝባዊ ቢተኝነቱን እያስፋፉት ነው። በመሆኑም ህዝባዊ እምቢተኝነቱ ጨዋታ ቀያሪ ሊሆን ይችላል ሲል ኦክቶበር 7 2016 በደረገጹ ዘግቧል ቢቢሲ። የተባበሩት መንግስታት በኢሬቻ ባህል አከባበር ላይ የተፈጸመውን ጅምላ ጭፍጨፋ አስመልክቶ በገለልተኛ አካላት እንዲጣራ ጠየቀ። ከጅምላ ጭፍጨፋው በኋላ በተለያዩ ከተሞች አለመረጋጋቱ ቀጥሏል ብሏል የተባበሩት መንግስታት። የመንግስት ወታደሮች የዓለም አቀፍ ህግጋትን እንዲከተሉ አስጠንቅቋል። በእለቱ የተገደሉት ሰዎች ቁጥር በግልጽ አልታወቀም። ድርጊቱ በገለልተኛ አካላት ሊጣራ ይገባል ብሏል የተባበሩት መንግስታት። በተጨማሪ በአማራና ኦሮሚያ ክልል በጅምላ የታሰሩ ሰዎች ሁኔታ እንዲጣራ አስጠንቅቋል። ስለ ኢሬቻ ጭፍጨፋ በመዘገባቸው የታሰሩትም ስዩም ተሾመና ናትናኤል ፈለቀ በአስቸኳይ እንዲፈቱ ኦክቶበር 7 በድረ ገጹ ዘግቧል። በተመሳሳይ በኢትዮጵያ እንደገና ያገረሸው ህዝባዊ ቢተኝነት ምክንያት በርካቶች ስለተገደሉ በገለልተኛ አካላት መጣራት አለበት ሲል አምነስቲ ኢንተርናሽናል ጠይቋል። የተደበቀው ምስጢር መውጣት አለበት። የጭፍጨፋው ትዕዛዝ የሰጡት ኮማንደሮች ግልጽና ተመጣጣኝ ፍርድ ሊፈረድባቸው ይገባል ብሏል አምነስቲ ኢንተርናሽናል ኦክቶበር 5 2016 በድረ ገጹ ባወጣው መግለጫ። አና ጎሜዝ ሃና ጎበዜ ከኢትዮጵያ ህዝብ ጎን በጽናት እንደቆመች ነው። የኢሬቻ በዓል 2016 ሲከበር በጅምላ ስለተጨፈጨፉት ሰዎች ለአውሮፓ ፓርላማ በኢትዮጵያ የተፈጸመውን ጅምላ ጭፍጨፋ አስረድተዋል። አና ጎሜዝ ክቡር ፕሬዝዳንት ባለፈው እሁድ በኢትዮጵያ ኢሬቻ በዓል ሲከበር ጅምላ ጭፍጨፋ ተፈጽሟል። ከኦሮሞ ተቋማት በተገኘው ምንጭ መሰረት 678 ሰዎች በጅምላ ተገለዋል። በተመሳሳይ ባለፉት 10 ወራት 700 ሰዎች ተገለዋል። አትሌት ፈይሳ ሊሳ ድርጊቱን በሪዮ ኦሎምፒክ በጥብቅ አውግዟል። የተባበሩት መንግስታት ሰብአዊ መብት ኮሚሽነር እና የአፍሪካ ሰብአዊ መብት ኮሚሽነር ጭፍጨፋውን በገለልተኛ አካላት እንዲጣራ ጥያቄ አቅርቧል። እኛ የአውሮፓ ፓርላማ የቀረጥ ከፋዮችን ገንዘብ እየሰበሰብ ለኢትዮጵያ መንግስት እየሰጠን ስለ ጉዳዩ ዝምታን መርጠናል። የኢሬቻ በዓል ሲከበር የተፈጸመው ጅምላ ጭፍጨፋ ማሳከርና በኢትዮጵያ ህዝብ ላይ በመካሄድ ላይ ያለው አፈና በገለልተኛ ዓለም አቀፍ አካላት እንዲጣራ ጥሪ ማድረግ አለብን ብለዋል አና ጎሜዝ። አና ጎሜዝ በቅንጅት ወቅት የነበረውን ታሪካዊ ዲሞክራሲያዊ የምርጫ ሂደት ወያኔ በርካታ ንጹሃን ኢትዮጵያውያንን በመጨፍጨፍ ሂደታቸው ተመልክቷል። ከዚህ ጊዜ ጀምሮ ኢትዮጵያውያን ለሚያደርጉት የነጻነት ትግል ከኢትዮጵያን ጎን ቆመዋል። ቅጥረኛውንና ወራሪውን ባንዳውን ህወሓትን በመዋጋት በኩል ነጯ ጣይቱ ሆነው ቀጥለዋል። በመሆኑም የኢትዮጵያ ህዝብ ሃና ጎበዜ እያለ ይጠራቸዋል። የኮሎምቢያ ፕሬዝዳንት ጆአን ማኑኤል ሳንቶስ የ2016 የሰላም የኖቤል ሽልማት አሸናፊ ሆኑ። ሽልማቱ የተሰጠበት ምክንያት ለ50 ዓመታት በኮሎምቢያ የቆየውን ጦርነት ለማስቆም የሰላም ስምምነት እንዲፈረም ሐሳቡን ስላነሱና ስለገፋፉ ስለተገበሩ ነው። ፕሬዝዳንቱ የሰላም ስምምነቱን ከዋናው ተቃዋሚ ኃይል ፋሩክ ጋር ፈጽመዋል። በኮሎምቢያ ላለፉት 50 ዓመታት በተካሄደው ጦርነት ከ220,000 በላይ ሰዎች ሞተዋል። በተጨማሪ ከ6 ሚሊዮን በላይ ሰዎች ተሰደዋል። የኖቤል የሰላም ሽልማት ኮሚቴ የኮሎምቢያ ፕሬዝዳንት ጆአን ማኑኤል ሳንቶስ አሸናፊ መሆናቸውን ኦክቶበር 7 2016 አስታውቋል። ሰላም የኢትዮጵያ ሴቶች ማህበር በኖርዌይ በማግለል ላይ እና ዘረኝነት ላይ ሴሚናር ሰጠ። ውድ አገራችን ኢትዮጵያም ሆነ መጻተኛ ሆነን በተሰደድንባቸው አገሮች ችግር እየሆነ የመጣው የሰው ልጅ በዘሩ ሃይማኖቱ በጾታ ወይም በፖለቲካዊ ርዕዮተ አመለካከቱ ምክንያት በሚደርስበት መገለል እና የዘረኝነት ጫና ምክንያት ለስነ ልቦና እና አካላዊ ጥቃት ተጋልጦ መገኘቱና የአደባባይ ሚስጥር ነው ሲሉ የማህበሩ ሊቀመንበር
ወይዘሮ ሷሶን ስለሺ አስረድተዋል። አንድ ግለሰብ በዘሩ ምክንያት ለሚደርስበት የስነ ልቦናም ሆነ ሌላ ጥቃት የኖርዌይ ህግ ምን ይላል? አንድ ግለሰብ በሚከተለው ሪዮተ ዓለም ፖለቲካዊ አመለካከት በሃይማኖቱ ወይም በጾታው ምክንያት በሚደርስበት መገለል ህጉ ምን ይላል? በዚህ ምክንያት የተገለለ ሰው ህጉ በምን መልክ ይከላከለዋል? ዘረኝነትን በመከላከልና ሐሳብን በነጻ በመግለጽ መሃል ያለው ልዩነት እንዴት እንመለከተዋለን? በሚሉና ሌሎች ተጨማሪ ጉዳዮች ላይ ያተኮረ ሴሚናር ተሰጥቷል። ማህበሩ የኖርዌይ ጸረ ዘረኝነት ማዕከል ምክትል አስተዳዳሪ የሆኑትን ሜሪ ሊን ለንከን በመጋበዝ በዘረኝነት ላይ እና በማግለል ላይ ያተኮረ ሴሚናር ሰጥቷል። በስራ ቦታዎች፣ በትምህርት ቤት ዘረኝነት እንዴት እንደሚከሰት ምሳሌዎችን በመስጠት አስረድተዋል። በተጨማሪ ስለ ዘረኝነት እና ማግለል አስመልክቶ የኖርዌይ ህግ ያስቀመጠውን ቅጣት መስፈርት አስረድተዋል። ማግለል እና ዘረኝነት ኢትዮጵያ ውስጥ ቁልፍ ችግሮች ናቸው። ድርጅታችሁ ስለ ዘረኝነት በዓለም አቀፍ ደረጃ ይሰራሉ የሚል ጥያቄ ከቀረቡላቸው በርካታ ጥያቄዎች አንዱ ነው። ድርጅታቸው በኢትዮጵያ ውስጥ ስለአለው ዘረኝነትና ማግለል ስራ እንደማይሰራና ለመስራትም የግባት ችግር እንዳለበት ገልጿል። ይሁን እንጂ እና አቅርቦቱ ከተገኘ እንዲሁም በኖርዌይ መንግስት በኩልም በሌላ ድርጅት ጥያቄው ከቀረበ በኢትዮጵያ ውስጥ ስለሚፈጸመው ገደብ የለሽ ዘረኝነትና ማግለል ለመስራት ፈቃደኛ መሆናቸውን ገልጿል። ሴሚናሩ የተካሄደው በኦስሎ ከተማ ኦክቶበር 1 2016 ነው። ኢትዮጵያ ሁለት ታላላቅ ሰዎችን አጣች። በኢትዮጵያ ዲሞክራሲያዊ ግንባታ ሂደት ከፍተኛ ሚና የተጫወቱት ኢንጂነር ኃይሉ ሻውል አረፉ። ኢንጂነር ኃይሉ በተለይ በቅንጅት ወቅት ድርጅቱን በመምራት ለኢትዮጵያ ፖለቲካዊ ከፍተኛ አስተዋጽኦ አበርክቷል። ኢንጂነር ኃይሉ በምህንድስና ሙያቸው በተለያዩ ቦታዎች ጉልህ ሚና መጫወታቸው ይታወቃል። በተመሳሳይ ሶማሌ ኢትዮጵያን ለመውረድ ከፍተኛ ውጊያ ባደረገችበት ወቅት ጉልህ ሚና የተጫወቱት ጄኔራል ለገሰ ተፈራ ከዚህ ዓለም በሞት ተለይቷል። ጄኔራል ለገሰ ተፈራ በተለይ በአየር ለአየር ውጊያ ከፍተኛ ጀብዱ የፈጸሙ ጀግና ነበሩ። ሂደቱማ ፕሮሰሱ ደንቡን የተከተለ ነው። ነገር ግን አንዳንድ ጉዳዮች የምናነሳቸው ይኖራሉ። ምክንያቱም የመምረጫው ጣቢያ በጣም ጠባብና የተጨናነቀ ለህዝቡ ምንም መፈናፈኛ የለም። ተመልካቾቻችን፣ ለዚህ ሳምንት የነበሩ ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ቆይታ እንመኛለን። ደህና ሁኑ።